ሰላም ውድ የኤፍዚ ኢትዮጵያ ቻናል ቤተሰቦች እንደምን አላችሁ? ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። መረጃዎችም እንደተለቀቁ ይደርሳችኋል። ዛሬ እንግዲህ በወሳኝ ጉዳይ መጥቼላችኋለሁ። በርካቶቻችን ምን አልፋችሁ ሁሉም የሰው ልጅ ፍጡር በሚባል ደረጃ ከዕለታዊ ውጣ ውረዱ በኋላ ወይንም ከውለው ድካም መጨረሻ ጀርባ የጎናችን ማረፊያ ስለሚሆነው የመኝታ ክፍላችን ቀለማት ምርጫ ላይ ፎከስ አድርጌያለሁ። ዛሬ እኔ ይህንን ክፍል የመረጥኩበት ምክንያት በመኖሪያ ቤታችን በጣም ረጅሙን ጊዜ የሚወስድብን የመኝታ ክፍላችን ስለሆነ ነው። ስለዚህ የመኝታ ክፍላችን የሚያስፈልጉት ቀለማት እነማን ናቸው? ለምንስ እነዚህን ለምን መረጥናቸው በሚለው ላይ ትኩረት አድርጌ ማብራሪያ እሰጣለሁ። እንግዲህ እኔ እዚህ ጋር ሰጀስት የማደርጋችሁ የቀለም አይነቶች ወይንም ለእናንተ ለማብራራት ስፈልግ በጣም ብዙ ስተዲዎችን፣ በጣም ብዙ ጥናቶችን፣ በጣም ብዙ የቀለም ሳይኮሎጂዎችን አንብቤ እና በእኛ እንደ ስራ ዘርፋችንም ተጠቅመናቸው ቼክ ያደረግናቸውም ስላሉ እነሱን ተንተርሽንም ነግራችሁ። ስለዚህ የዓለም አቀፍ የቀለም ጥናት ባለሙያዎች፣ የቀለም ሳይኮሎጂ አናሊስቶች፣ ተጠቃሚዎች ቀለማቶች በኑሯችን ላይ በህይወታችን ላይ ስለሚያበረከቱት ልዩ ጥቅም ያለመታከት መስክረዋል። ጥናቶችን አጥንተዋል፣ ጽፈዋል፣ የደረሱበትንም ለዓለም አደርሰዋል። እኔም እንግዲህ አጠር አድርጌ ለእናንተ አደርሳለሁ። እንደዚህ ግን ጥናት ሳይኮሎጂ ተደርጎባቸው የተመሰከረላቸው ቀለማት እኛ ግን ሀበሾች ማለት ነው እኛ ኢትዮጵያውያን ስንኖር በአካባቢያችን፣ በመስሪያ ቤታችን፣ በሚዲያዎቻችን፣ በባለ ታሪክ ሰዎች፣ በጀግኖቻችን፣ በተፈጥሮ ዓለም እንዲሁም በአጠቃላይ በሀገራችን ስንጠቀምበት ስለኖርን የኛ አይምሮ እነዚህን ሪኮማንድ የሚደረጉ ሰጀስት የሚደረጉ ቀለማትን በልጅነታችን አዳፕት አድርጓቸዋል ወይንም ሳይኮሎጂካል ኢምፐርሽናቸው ልጅ ሆነን ራሱ ዳውንሎድ ተደርጎብናል እና እነዚህን በህሊናችን የተጫኑ ቀለማት እንዴት ወደ ሪል ላይፍ ላይ ደግሞ ወይንም በሊቪንግ ሩማችን፣ በመኝታ ክፍላችን በምንፈልገው ብቻ ቦታ ላይ እነዛን ቀለማት ተጠቅመን ላይፍን ረን ማድረግ እንችላለን ሳቲስፋይድ ሆነን የሚለው ላይ ነው የምናተኩረው። ስለዚህ መኝታ ክፍላችን ልንቀባው ስለሚገባው ቶፕ 3 ቀለማት እነግራችኋለሁ። አንዱን ቀለም በዚህ በክፍል 1፣ ሌሎችን 2 ቀለማት ደግሞ በክፍል 2 እነግራችኋለሁ ማለት ነው። ስለዚህ ከቶፕ 3 ቀለማት የመጨረሻው 3ኛውን እጀምርላችኋለሁ። የሚቀጥሉትን 2ቱን አንደኛና ሁለተኛ ሪኮመንድ የሚደረጉትን በክፍል 2 አቀርብላችኋለሁ ማለት ነው። ስለዚህ 3ኛው ቀለም አረንጓዴ ግሪን ከለር ነው። ይህ ከለር ኩል ከለር ነው። ከተፈጥሮ ጋር ጥምረት ያለው ፍሬሽነት ጋር እንደዚህ የተፈጥሮ ለምለምን የሚያደንቁ በተለይ አውትዶርን የሚያፈቅሩ ግሪን ኤሪያን የሚያፈቅሩ እንደዚህ አይነት አድናቆት ያላቸው ሰዎች ቢጠቀማቸው ሪኮመንድ የሚደረግ የቀለም አይነት ነው። ይህን ቀለም ብንቀባው በህይወታችን የሚያመጣልንን ፖዚቲቭ ኢምፓክቶች በአጭሩ አብራራላችኋለሁ። እንግዲህ በታሪክ ወደ 15ኛው ክፍለ ዘመን እንመለስና አረንጓዴ ቀለምን በአሜሪካ ነው ባይዞ አሜሪካ ውስጥ አረንጓዴ ቀለምን እንደ ፈርቲሊቲ መራቢያ እና ለሰርግ ካባ ፕሪፈር የሚያደርጉት የከለር ምርጫ ነበረ በ15ኛው ክፍለ ዘመን። ኢቨን ቱዴይ ግሪን M&Ms የሚባል የአሜሪካን ቸኮሌት ከረሜላ አለ። ይህም ቸኮሌት እንደ ሴክሹዋል ሜሴጅ ይጠቀሙበታል። በአንድ ወቅት ኢቫን የሚባል የአሜሪካዊ ግለሰብ ስለ ግሪን ሲያወራ እንዲህ አለ፣ ዳርክ ግሪንስ አር ሶ ሱዚንግ አለ። ያው በጣም ያረካኛል። ኖቲስ ያደረግኩት በሆነ ነገር በጣም ነርቨስ ሆኜ እና እጅግ ተበሳቼ ዳርክ ግሪን ወደ ተቀባው ክፍሌ ስገባ በጣም ሪላክስ አደረግኩ፣ እጅግም ነፃ ስሜት ይሰማኛል አለ። በመቀጠልም ስለ ግሪን ሲያወራ ኦፕቲሚስቲክ ነው፣ ተስፋን የሚያሳይ ተስፋን የሚሰጥ ነው አለና ይህ እንግዲህ ስለ ግሪን የተጠቀሙ ሰዎችና በታሪክም አሜሪካ ወደኋላ ግሪን ከለርን ለፈርቲሊቲ እና እንደዚህ ለሰርግ ካባ ሲመርጡት እንደነበረ ነው ታሪክ የሚነግረን። በአጠቃላይ ግን ይሄ ሳይኮሎጂካል ፕሮፐርቲውና እንደ ፕራይመሪ ቀለም ሳይኮሎጂካል ትሪትመንቱን የአረንጓዴን ስንየው በጣም በርካታ ነው። ምናልባት እናንተ ጥቀሱልኝ ስላችሁ የአረንጓዴ አይነቶችን 5 ወይ 6 ትሉኛላችሁ። እንደዚህ ሌመን ከለርን፣ አቮካዶ ከለርን፣ ራሱን ፒውር አረንጓዴውን ምናምን እየመረጣችሁ እንደዛ 5-6 ሊስት ታደርጉ ትችላላችሁ። ግን
ከ295 በላይ የአረንጓዴ ቀለም አይነቶች አሉ። ብሌንድ ተደርገው ተቀላቅለው ተቀይጠው የሚመጡ ስታያቸው አረንጓዴ መሆናቸውን ሁላ የምትጠራጥሯቸው እስከ 295 አይነት ቀለሞች አሉ። እነዚህ ቀለማት የተፈጥሮ ዓለም ምልክት ናቸው አረንጓዴ ስለሆኑ። ስለዚህ አረንጓዴ እነዚህ 295 አይነት ታይፖቹ አረንጓዴን በጣም የሚያፈቅር አረንጓዴ ከለርን የሚወድ ሰው ከነዚህ ከ295 ኮንተንቶች ለመኝታ ቤቱ አንዱን ቢጠቀም የአረንጓዴ ተች ስለሚኖረው የአረንጓዴን ሊስት የተደረጉት ጥቅሞችን 75%ን ተጠቃሚ ይሆናል ማለት ነው። ስለዚህ የአረንጓዴ ቀለሞችን ጥቅም እስኪ ልዘርዝርላችሁ። የመጀመሪያው በመኝታ ቤታችሁ ሰላማዊ እንቅልፍ ያገኛሉ። ሁለተኛው መንፈስን የሚያድሱ ወይም የታደሰ ስሜት እንዲኖራቸው፣ በዚህም የመጀመሪያው የአይናቸው ሰላም ይፈጥራሉ ማለት ነው። ሌላው ሲነቁ እጅግ ደስተኛ ይሆናል። ጠዋት ሲነቃ በጣም እጅግ ደስተኛ እንድንሆን ያደርገናል። ነቃ ያለና ዘና ያለ ቆይታ እንዲኖረን ያደርገናል በመኝታ ቤታችን። እንደዚሁም ጠዋት ቶሎ ለመንቃት ይረዳል። ይሄ የድብርትና የመጫጫን ስሜትን ይቀንሳል። የቀለም ቴስታቸውን በተለይ እንደዚህ የቀለም ቴስታችሁን ከአረንጓዴ ተች ጋር ማገናኘት ሰብኮንሺየስ ማይንዳቸው ጋር ስምምነት ይኖራቸዋል። ለምሳሌ ይህንን ስል አሁን ሰብኮንሺየስ ማይንዳቸው ጋር ስል የእናንተ ፍላጎት አረንጓዴ ምናምን ይመቻቸዋል፣ ግሪን ኤሪያ ምናምን ይመቻቸዋል። ስለዚህ ግን አረንጓዴ የባንዲራ ላይ ምናምን ለምሳሌ አረንጓዴ አምታን ቤታችንን ብንለቀልቀው ቴስታችሁን ሪች አያደርግም። ግን ሰብኮንሺየስ ቴስታችሁን ለመድረስ የቤቱን ውበት ጠብቃችሁ የእናንተንም ፍላጎት የከለር ቴስታችሁ ላይ ለመድረስ ምንድነው ከ295 በላይ ያሉትን የአረንጓዴ ቀለም አይተን ፊሊንጋችንን ወደ ሳበው እንሄዳለን ማለት ነው። ያኔ ሰብኮንሺየስ ማይንዳችን ጋር በስምምነት እንኖራለን ማለት ነው። የቀለም ቴስታችን እናገኘን ማለት ነው። ሌላ የአረንጓዴ ቀለም ጥቅም የሰላም የመልካም እድል እንዲሁም የጤና ሲምቦል ነው። የጥናት ባለሙያዎች እንዳረጋገጡት የግሪን ከለር የማንበብ ክህሎትን ኢምፕሩቭ ያደርጋል ይላሉ። ጭንቀትን ያቀላል which relieve stress እና ጭንቀትን እንድናስወግድም ይረዳናል። አረንጓዴ ከለር በባህሪው ጸጥ ያለ አረጋጊ ቀለም አይነት ነው። እንደዚህ ካልም ከለር መሆኑን ብዙዎች ጥናቶች ያመለክታሉ። ስለዚህ የአረንጓዴ ቀለምን እንደዘረዘርኩላችሁ ነው። እንዳልኳችሁ ያው ሁላችንም ወደ ቴስታችን ነው የምንመለሰው። ዞሮ ዞሮ አረንጓዴ ከለር አድናቂ ከሆናችሁ ይሄ የተፈጥሮን ዓለም ይሄ how could I express በቃ እንደዚህ ግሪነሪ የምታደንቁ እና የሆነ green is my favorite color ለሚል ሰው instead of painting your walls with pure green there are like 295 and above color ምርጫዎች አሉ፣ ኦፕሽኖች አሉና ስለዚህ ግሪን ነው ቴስታችሁ ግሪን ነው፣ ቤታችሁን የምትቀቡት ግሪን ነው። ግን ለቤታችን የሚሰጡን ሰላም ከእይታ አንጻር ከቢዩቲ ኤስቴቲክስ አንጻር ከቴስታችንን ሚት ከማድረግ አንጻር የሰብኮንሺየስ ማይንዳችን የሚፈልገውን ሚት ከማድረግ አንጻር መርጠን መጠቀም እንችላለን ማለት ነው። እነዚህ 295 ከለር ያልኳችሁን ጉግል ብታደርጉት ስለ ሼድ ኦፍ ግሪን ከለር ብትሉት ሊስቱን ያመጣላችኋል። ብሌንድም ተደርጎ ምንና ምን ሲቀላቀል ያንን ከለር እንደሚያመጣላችሁ ስለሚያሳይ እሱን ማየት ትችላላችሁ። በዛሬ ያለን ዝግጅት ይህን ይመስላል። ስለቀጣዩ ሁለቱ ክፍሎች እመለስበት ይሆናል። ለዛሬ አመሰግናለሁ። ቸር ሰንብቱልኝ።